በ1948 ዓመተ ምህረት በጋብቻ የታሰረው ሰማንያ እስከ ፍጻሜው ሊዘልቅ ተፈርሟልና ሻምበል ባሻውነቱንና ወይዘሮ አረጋሽን በአጋጣሚ ያገናኘው ፍቅር እስከ ትዳር ዘልቆ ብዙ ጣውረድና ተድላና ደስታን አሳልፈውበታል። ማንም ዘመር ሳይገባ በፍቅር ተያይዘን የተገናኘነውና የተጋባነው እዛ ነው፣ ውርጌሳ ነው። በዛን ሰዓት ደግሞ ምንም ነገር የለንም፣ ባዶ ነው። እኔም ደህና ነኝ፣ እሷም ደህና ናት። ከዛ ተነስተን ነው እንግዲህ ፖሊስነት ሲጠሩን ሁለታችንም አንድ ላይ ሆነን ነው የመጣ ነው። በደሴ ከተማ 9 ልጆችን ወልደው ለወግ ለማዕረግ ያበቁት እኚህ ጥንዶች ሻምበል ባሻ በፖሊስ ሰራዊት በፎቶግራፈርነት ተቀጥረው፣ ወይዘሮ አረጋሽ ደግሞ ጠላ እየሸጡ ሕይወትን በፍቅር እየተሳሰቡ ኖረዋል። ልጆቻቸውንም አሳድገውበታል። ጠላ ትጠምቅ ነበር። የጉልበቷን ማፍሰስ ብናገርማ ጠላ ትጠምቅ ነበር። የጠላው ስም ማን ተባለ? ዓለም ወዛደሮች ስም አግኝታለች በደርግ ጊዜ። እድሜ ሲገፋ ጥሪታቸውን ቤት ገንብተው እያከራዩ ለመኖር ተመካክረው 20 ክፍል ያለው ባለ 2 ፎቅ ህንፃ ለመገንባት አሰቡ። ግንባታውንም አስጀመሩ። በ1999 ዓ.ም የሻምበል ባሻ ባለቤት ወይዘሮ አረጋሽ ሊያከራዩት ከሚያሰሩት ባለ 2 ወለል ቤት 18ኛው ክፍል ላይ ሆነው የግንባታውን ሁኔታ ሲመለከቱ ባልታሰበ ሁኔታ ይወድቃሉ። ብዙም ሳይቆዩ ሕይወታቸው አለፈ። በፍቅር የተዋቀረው ቤተሰብ ሐዘን አንጃበበበት። ወይዘሮ አረጋሽ በሕይወት እያሉ ግንባታቸው ከተጠናቀቀው ቤት መካከል በ1999 ዓ.ም ቤቱ የሚከራየው በ200 ብር ነበር። ሻምበል ባሻ እውነቱም ከዚያ በኋላ በ18ቱም ክፍል ቤቶች ላይ ዛሬም ድረስ ምንም አይነት ጭማሪ አላደረጉም። ያንንማ አንድ ላይ ሆነን ሰምና ወርቅ ሆነን ሰርተ ነው። ከዛ በኋላ ደግሞ እሷ ስታልፍ እኔ ለዚህ ለማይረባው ዓለም ለሰው ክፉ መስራት አያስፈልገኝም። ለእሷ ያልሆነ ሀብትና ንብረት እኔ ምን ሊጠቅመ ብዬ ያልጨመርኩት በእሷ ፍቅር የተነሳ ነው። ሻምበል ባሻ ቤታቸውን ሲያከራዩ ተከራዮች እሳቸው እንደሚሉት የቤት ባለቤቶች በነፃነት እንዲጠቀሙ ውሃንና መብራትን እስከፈለጋቸው ድረስ ተጠቅመው እንዲከፍሉ ያስደርጓቸዋል። ከዛ ውጭ ግን 200 ብሩ ላይ ምንም አይነት ጭማሪ አያስደርጉም። አዛውንቱ በዚህ መልኩ እያከራዩ ለመንግስትም ከ18 ክፍል ቤት በየወሩ ከሚያገኟት 3600 ብር በዓመት 7000 ብር እየከፈሉ ቆይተው መንግስት ግን 17000 ብር እንድከፍል ወሰነብኝ ይላል። ከዚያም የራሳቸውን ውሳኔ ወሰኑ። እኔ ይህንን ገንዘብ የምከፍልበት አቅምም ኪራውም የማከራየው 200 ብር እንጂ ከዛ በላይ አይደለም። እስካሁን ድረስ ስከፍል በነበረው ለመንግስት መክፈል ግዴታ ነው ልክፈል። ከዚህ በኋላ ግን ወደ ገዳም እሄዳለሁ፣ ቤቱን ዝጉት አልኩኝ ለሹሙ። አይ አንተ በርካሽ ለህዝብ እያከራየህ የመንግስትን ገቢ ጎትተሃል አለኝ። እኔ ቆሎ ቆርጥም የውሃ ጠጥቼ የሰራሁትን ቤት እንደው ነጻስ ብሰጥ ምን የሚያስቸግርለኝ ነገር አለና ይህንን ጥያቄ ለእኔ መልስ ይሰጠኛል ብዬ ብለው፣ ሁኔታው እስከዚህ ነው፣ ይህም መክፈል አለብህ አለኝ። ተወሰነ። ያንን ገንዘብ ለተከራዮቹ እንዲህ አለ ዕዳ መጣ፣ ቤታችሁን ፈልጉ፣ እኔ ወደ ገዳሜ ልሄድ ነው ብዬ መልስ ስሰጣቸው፣ አንተ መብት አለህ፣ ከመጨረሻው ድረስ ተከራከር በይግባኝ። ያን የመጨረሻውን ውሳኔ የሚሰጠውን ገንዘብ እኛንን የምንከፍለዋል። ራስ ወዳድነት በበዛበት በዚህ ዘመን ነገን ተስፋ ማድረግ እንጂ የእኛ ቀንም እንዳልሆነ ማሰብ አለብን የሚሉት አዛውንቱ በምንኖርባት ዓለም ጥሩ ነገር ማድረግ ይገባልም ይላሉ። ባለቤታቸው ወይዘሮ አረጋሽ በሕይወት በነበሩበት ወቅት የሚያከራዩትን ቤት ብቻ ሳይሆን ይችን ዓለም ሲሰናበቱ የሚያርፉበትንም የመቃብር ቤት በጋራ ገንብተዋል። እኖራለሁ ብቻ ሳይሆን እሞታለሁም መታሰብ አለበት ይላሉ ሻምበል። አሁን ይችን 9 ሰው የምታስቀብረውን ቦታ ተመራን 150 ብር ብቻ ነው የከፈልነው። በ150 ብር በብሎኬት ነው የሰራ ነው ቤቱ። እንዲሁ የሚወድቅ የሚነሳ አይደለም። አሁን እዛ ውስጥ ያው ቅድም እንደተናገርኩት አንዷ ክፍል 2 ልጆች ከስር እሷ ከላይ ለብሳ ያ ተዘግቷል። የ6 ሰው ግን አሁን
እንደ ተዘጋ ነው እንጂ እንዲሁም የዳ ላይ አይደለም ባዷል ወደፊት እንግዲህ የቤተሰብ መጠቀሚያ ነው ወለን ነው ይመጣል ብለን ነው ሞትን አስበነው ነው ሞት መኖርንም ተገንዘበን ነው ዛሬ በልተን ዛሬ ተጠተን ንሙሳንን ነገ ምን ይመጣ ብለን አስበነው ይሄንን መሰረት ያስቀመጥነው ተከራይ ብቻ ሳይሆኑ እስከኖሩበት ድረስ የቤት ባለቤቶቹም ስላዛውንቱ እንዲናገራሉ አባባ በጣም የሚገርሙ አባት ናቸው ቤቱ ደግሞ እንደምታዩ የምግብ የምድር ገነት ማለት ነው ሻወር አለ ነፃ ነው እስከ ምሽት 6 ሰዓት ድረስ አምሽተ መግባት ይችላል ምንም ዘበኛ አለው የራሱ ግቢው ነፃነት አለው ካውያለ ኮስክ ስቶቭ ተጠቀምክ ውሃ ፋሰስክ ሰዋ በዛ ምናምን የሚባል ነገር የለም ለክ እንደማንኛውም ቤቱን እንደራሱ ቤት ነው የሚያዩ ሳቸውም እንደሚሉት ማስተዋቂያ ሲጽፉ ሁሌ ለቤት ባለቤቶች በሙሉ ነው እንጂ ለቤት ተከራዮች በሙሉ ብለው ጽፈው ያውቁ ቤት አከራዮች ሆይ በ1999 ዓመተ ምህረት የምታከራዩትን ቤት አሁን ስንት ያከራያችሁት ይሆን ሻምበል ባሻውነቱ ዘገየ ግን ዛሬም ድረስ በ200 ብር ያከራዩ ነው።